ሰላም ሰላም ጋይስ እንዴት ናችሁ? ጆ ጌም ሃውስ ነኝ ተመልሻለሁ ማለት ነው በዋርዞን ክሊፕ። ዛሬ ማሳያችሁ MP5 ነው ማለት ነው። በጣም ያበደ ዶጋውት ነው። መጨረሻ ላይ ዶጋውት እናሳያችኋለሁ ማለት ነው። ሌትስ ጎ ወደ ጌሙ እንሂድ ማለት ነው። ላይክ ሃይ አለርት አድርጋችሁት ከኋላ የሆነ ጩቤ ነገር ካላችሁ እንደዚህ አይነት ጩቤ ይዛችሁ በጣም ፈጣን ትሆናላችሁ ማለት ነው ጋይስ። እኔ የጠቀመኝን ነው ማሳያችሁ ማለት ነው። ሌትስ ጎ